ወደ ቀዳሚ ጉዳያችን ስናልፍ የአዲስ አበባ ከተማ አስተዳደር ምክር ቤት ማዘጋጃ ቤት ያገልግሎት ጉዳዮች ቋሚ ኮሚቴ ትላንት የ9 ወራት የሥራ አፈጻጸም ክንውናቸውን የገመገማቸውን ሁለት ተቋማት ጉዳይ ነው የምናገኘው። ተቋማቱ በአዲስ አበባ ከተማ አስተዳደር የሥራ አስኪያጅ ጽሕፈት ቤትና የመሬት ልማት ማኔጅመንት ቢሮ ሲሆኑ በዚሁ ጊዜም በተለይ ከሕገ ወጥ የመሬት ወረራ ጋር በተያያዘ በመቶዎች የሚቆጠሩ አመራሮች በሕግ አግባብ ተጠያቂ መደረጋቸው ተጠቁሟል ይለናል ተከታዩ የሪፖርተራችን የማዕዶት አየለ ዘገባ። ትላንት በአዲስ አበባ ከተማ አስተዳደር የሥራ አስኪያጅ ጽሕፈት ቤት ተጠሪ ተቋማት እንዲሁም የመሬት ልማት ማኔጅመንት ቢሮ የ9 ወራት የዕቅድ አፈጻጸማቸው ተገምግሟል። ከተገምጋሚዎቹ መካከልም የመሬት ልማት ማኔጅመንት ቢሮ እንዳሉብኝ ለይቻለው ካላቸው 24 የሚሆኑ የመልካም አስተዳደር ችግሮች ውስጥ ለ14ቱ መፍትሄ አበጅቻለው ያለ ሲሆን የግንባታ ማጠናቀቂያ ጊዜ ያለፈባቸው ቦታዎችን ማስመለስን በአብነት ጠቅሷል። እንዲሁም የካሳ ምትክ ቦታ መመሪያ መጽደቁንና ቴክኖሎጂ አጠቃቀምን ተግባራዊ ማድረግም ሰርቻቸዋለሁ ካላቸው ስራዎች ውስጥ ተካተዋል። ቢሮ በስኬት ካስቀመጣቸው ጉዳዮች መካከል የግንባታ ማጠናቀቂያ ጊዜ ያለፈባቸው ቦታዎችን ማስመለስ አንዱ ቢሆንም ታዲያ አሁንም በከተማችን የግንባታ ጊዜ ያለፈባቸው ታጥሮ የተቀመጡ መሬቶች እንዳሉ እንደሚገነዘብ ብሎም የመሬት ፍላጎትና አቅርቦት አለመመጣጠንም ሌላው በከተማዋ የሚስተዋል ችግር ነው ብሏል። ታዲያ ለነዚህ ችግሮች ምን እየተሰራ ይሆን? የመሬት ልማት ማኔጅመንት ቢሮ ኃላፊው አቶ ጀማል አሊን ጠይቀናል። ሁሉም መሬትን ይፈልጋል። ስለዚህ የምንከተለው ስትራቴጂ የፕራዮሪቲ ነው። የቱን የመሬት ጥያቄ ቅድሚያ ብንሰጥ አገርን መለወጥ ይቻላል፣ ብልጽግና ማረጋገጥ ይቻላል የሚለውን ስትራቴጂክ የሆነ አፕሮች ወስደን ቅድሚያ ልሰጣቸው የሚገቡ ብንሰጣቸው ብዙ ችግሮችን ሊመልሱ የሚችሉ ጥያቄዎችን ማየት ነው። ለምሳሌ የቤቶች ልማት፣ ለልማት ብዙ ቦታዎችን እናስተላልፋለን። ያስተላለፍናቸው ቦታዎች በሙሉ ለምቶ ለህብረተሰብ አገልግሎት መስጠት አለባቸው የሚለውን ፕሪንሲፕል ትክክለኛ ጥያቄ ነው። ይሁንና ሁሉም እኩል እያለሙ አይደለም። በእርግጥም ወቅታዊ አስገዳጅ ሁኔታዎች ሊኖሩ ይችላሉ። በአሁኑ ጊዜ ካለው የኮንስትራክሽን ቁሳቁሶች የዋጋ ንረት አንጻር ግንባታውን የሚያደናቅፉ ሁኔታዎች ይኖራሉ። የስምንቶ እጥረት፣ የብረት እጥረቱ ይሁንና ከኛ ጋር የተገባውን በተባለው የሊዝ ግንባታ ማጠናቀቂያ ጊዜ ውስጥ አልቆ ወደ ግንባታ መግባት ስላለበት ይሄ በምንም ምክንያት ተቀባይነት የሌለ ነው። በዚህ ምክንያት ወደ 143 የሚሆኑ ቦታዎችን በካሬ ሜትር ከወሰድናቸው ከአንድ ሚሊዮን ካሬ በላይ ለይተን ለእርምጃ አዘጋጅተናል። ይህም በቅርብ ጊዜ እርምጃ ወስደን ለሚዲያም የምናሳውቅ ይሆናል። ሌላው በከተማዋ በስፋት ይስተዋላል ተብሎ በመድረኩ የተነሳው ችግር ደግሞ ህገወጥ የመሬት ወረራ ሲሆን የክፍለ ከተማና የወረዳ አመራሮች ሳያውቁት የሚወረር ምንም አይነት መሬት እንደሌለ ቢሮ ይገነዘባል። በመሆኑም በዚህ ድርጊት ላይ በቀጥታም ሆነ በተዘዋዋሪ እጃቸው እንዳለበት የተጠረጠሩ በአጠቃላይ 256 አመራሮች በህግ ጥላ ስር ውለው ጉዳያቸው እየተጣራ ነው ተብሏል። እንዲሁም በፍርድ ቤት ክርክርና እግድ ምክንያት የተለያዩ የልማት ስራዎች ወደ ኋላ መጓተትም የከተማዋ ዋነኛ የራስ ምታት እየሆነ ስለመምጣቱ ተነስቷል። እንደ ሀገርም እንደ መንግስትም ብልሹ አሰራርና ሌብነትን እና ህገወጥነትን በአንድ ተቋም መከላከል አይቻልም። የመሬት ወረራም የዛው አካል ነው። ስለዚህ ለማለት የተፈለገው በየቦታ የሚደረገውን የመሬት ወረራ በየደረጃ ያለው አመራር፣ በተለይ የወረዳና የክፍለ ከተማ አመራር፣ የጸጥታ አካሉ በቁርጠኝነት ሊደግፍ ይገባል፣ በቁርጠኝነት ሊከላከል ይገባል። ህገወጥነት አንድን ተቋም የሚጎዳ ሳይሆን አገርን የሚጎዳ ነው፣ መንግስትን የሚጎዳ ነው፣ ህዝብን የሚጎዳ ነው የሚለውን ነገር ለማንሳት ፈልጌ ነው። ይህ በእንዲህ እንዳለ ደግሞ በአዲስ አበባ ከተማ ከዚህ ቀደም የሊዝ ይዞታዎች ክፍያዎች ይፈጸሙ የነበረው በግምት እንደነበርና የመሬት ልማት ማኔጅመንት ቢሮ አሁን ላይ ክፍያው የሚፈጸምበት ማሰባሰቢያና መከታተያ መተግበሪያ መዘጋጀቱን በሪፖርቱ አንስቷል። በተጨማሪም 446,237 አገልግሎት ላይ ያልዋሉ ሀሰተኛ የይዞታ ማረጋገጫ ካርታዎችን ከየክፍለ ከተማው ሰብስቦ ማስወገዱንም አመላክቷል። ሌላው ለአዲስ አበባ ከተማ አስተዳደር ምክር ቤት ማዘጋጃ ቤታዊ አገልግሎት ጉዳዮች ቋሚ ኮሚቴ የ9 ወራት የዕቅድ አፈጻጸም ሪፖርቱን ያስገመገመውና ተጠሪነቱ ለከተማ አስተዳደሩ የስራ አስኪያጅ ጽህፈት ቤት የሆነው የወሳኝ ኩነት ምዝገባና መረጃ ኤጀንሲ ነው። ኤጀንሲው ከሚሰጣቸው 22 አይነት አገልግሎቶች መካከል በዋናነት የነዋሪዎች መታወቂያ አገልግሎት ተጠቃሽ ሲሆን
አሁን አሁን መታወቂያ በወቅቱ አትሞ የመስጠት ጉዳይ ቀናትን የሚፈጅ መሆኑ ተጠቅሶ የህብረተሰብ ቅሬታ እየፈጠረ መሆኑ ተጠቁሟል። ከዚህ አልፎ ማገልግሎት አሰጣጡ በተለይ በዲጂታል ሲስተሙ ላይ ችግር እየተስተዋለበት እንደሆነም የተነሳ ሲሆን የወሳኝ ኩነት ምዝገባና መረጃ ኤጀንሲ ዋና ዳይሬክተር ዶክተር ታከለ ነጮም በጉዳዩ ላይ ለአዲስ ነገር ተከታዩን ብለዋል። ቀደም ሲል ሁላችንም እንደምናውቀው በጊዜው አስተዳደር አዋጅ ምክንያት አገልግሎቱ ቆሞ ስለነበረ የቆሞ አገልግሎት ከተወሰኑ ወራት በኋላ እንደገና በአዲስ መልክ ሲጀመር በርካታ ተገልጋይ የመታወቂያ ጥያቄ ያቀርብ ስለነበረ ተገልጋዩ የሚመጣው ተገልጋይና አገልግሎት የሚሰጡ ፈጻሚዎች ብዛት በተለይ በመስኮት ከፋፍለ ስለሚሰጥ ያ እጥረት ስለነበረ በዚህ ምክንያት የተፈጠረ ችግር አለ። የዚህ መነሻ ምክንያት ደግሞ የሲስተም መቆራረጥ እና ማዝገም የነበረ ችግር ስለነበረ የቴክኖሎጂ ስልጣና እና ቴክኖሎጂ ልማት ቢሮ ጋር ሆነን 6 ቡድን አደረጃጅተን ስራው እየተሰራ ቆይቷል። በዚህም 44 የሲስተሙ ችግሮች ተለይተው በእነዚህ ላይ ማስተካከያ እርምጃ ተወስዶ ወደ ስራ መልሰን ስናስገባ አሁንም አልፎ አልፎ ችግሮች እየገጠሙን ያለው። ስለዚህ ከሲስተሙ ካለሞ ቴክኖብሬን የሚባል ከህንድ ኩባንያ ጋር አብረን እየሰራን ስለሆነ ኩባንያው ይህንን ችግር ለዘላቂነት መፍታት የማይችል ከሆነ ቀጥለን ያለው አማራጭ ውሉን አቋርጠን ሌላ አማራጭ የመፈለግ ሁኔታ ነው ያለው። በመጨረሻም የአዲስ አበባ ምክር ቤት ማዘጋጃ ቤታዊ አገልግሎት ጉዳዮች ቋሚ ኮሚቴ ተቋማቱ ቀድሞ ችግሮቻቸውን መለየታቸውና ወደ ተግባር መግባታቸው መልካም መሆኑን ገልጾ በቀጣይ የክትትል ስራቸውን በማጠናከር አገልግሎት አሰጣጥ ላይ ያሉ ክፍተቶቻቸውን መሙላት እንዳለባቸው አሳስቧል።